ተመልካቾቻችን በነገረ እግዚአብሔር የተሰጠው ሰፊ ትምህርት ዛሬ በዚህ መልኩ ተጠናቋል። እግዚአብሔር አምላክ ለመምህራችን ቃለ ሕይወትን ያሰማልን። እንደዚህ አይነት ተመሳሳይ ዝግጅቶችን ወደፊት እናያዘጋጀን የምናቀርብ ይሆናል። ተመልካቾቻችን ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማዳራጃ መምሪያ ማህበረ ቅዱሳን የብሮድካስት አገልግሎት እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው። በዚሁ ወደሚቀጥለው መርሃ ግብራችን እንሄዳለን። የሚቀጥለው ዝግጅታችን የገጸ ወራዙ ታምዳችን ነው። በዚህ ዝግጅት ላይ ወጣቶችን ያስተምራሉ፣ ይመክራሉ። በማህበራዊ ጉዳይ፣ በስነልቦናዊና በመንፈሳዊ ዙሪያ ለወጣቶች የሚጠቅሙ ትምህርት የሚቀርብበት ነው። አምላኬ መጠለያዬ፣ ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ውበቴን ማሸነፊያዬ፣ ስላሴ መታመኛዬ። ሰላም ጤና ይስጥልኝ። የማህበረ ቅዱሳን የገጽ ወራዙት የወጣቶች ገጽ መርሃ ግብር ተመልካቾቻችን፣ እንደምታውቁት የመርሃ ግብራችን በተለየ ሁኔታ የወጣቶች ድምጽ በነጻነት የሚሰማበት የአየር ሰዓት ነው። ሊቃውንተ ቤተ ክርስቲያንና ሌሎች የሚመለከታቸው አካላት ደግሞ ወጣቶች ከመንፈሳዊነት ርቀው በዓለም ውስጥ እንዳይጠፉ ለማድረግ መስራት ያለብንን ጉዳይ መጠቆምም የዝግጅቱ ዓላማ ነው። ለማንኛውም ለዛሬውም ጥቂት ጥያቄዎችን ዞር ዞር ብለን ለወጣቶቹ አቅርበን የሰጡንን ምላሽ ይዘንላችሁ ቀርበናል። መልካም ቆይታ። እንግዲህ በእንዳይማኖታችን ነው ያው እግዚአብሔር ስለፈቀደም ቢይማም ነው ማለት እንደኔ ሃይማኖት ማለት ነው እንጂ ሌላ ነገር ይኖራል ብያለሁ። ያው ለመኖር ነው። እኔ ሰው የተፈጠረው የሚመስለኝ እንግዲህ የተፈጠረው ለመኖር ነው የተፈጠረው። ዞሮ ዞሮ ይኖራል። የሰው ልጅ ይወለዳል መጀመሪያ፣ ከዛ ያድጋል፣ ይሞታል እና በዚህ መሀል ያው ይወለዳል፣ ከዛ በቃ ጊዜ ሲደርስ ሁሉም ሰው ይሞታል። ሰው የተፈጠረው መጀመሪያ ሀገሩ ሊጠቅም እና ብሎም ቤተሰቦቹ ሊጠቅም እና ሰው በቃ የሀገር መገለጫ ነው። ሰው የተፈጠረው ማለት በስላሴ ፍጥሮ የተፈጠረ ነው እና በቃ ሰው ማለት ሀገር እንዲጠቅም ተፈጠረ። ሰው የተፈጠረው ብዬ የማስበው ለመኖር ነው። ሁላችንም እንደ ሃይማኖታችን ፈጣሪ ማለት በተለያየ ሃይማኖት ስለምንኖር ያ የምናምነው ሃይማኖት በዚህ እና እሱን የፈጣሪያችንን የፈጠረን ብለን ነው የምናስበው። እና ያው ሰው ልጅ ጓደኛዬ እንደተናገረችው ይወለዳል፣ ያድጋል፣ ይሞታል እና በዛን ጊዜ ሂደት ውስጥ ብዙ ስቃይ ያያል እና ያን በዛ ስቃይ ደግሞ ተምሮ ያልፈበታል ማለት ነው። እና ለዚህ ይመስለኛል የሰው ልጅ ተፈጠረ። በቅድሚያ የሰው ልጅ ካፈጣጠሩ አንጻር ስንመለከት እኔ ከሁለት ነገር አንጻር እመለከተዋለሁ። የመጀመሪያውን ስመለከተው ሰው ማንነቱን አውቆ አፈጣጠሩን አውቆ በአለው በዓለም በነባራዊ ሁኔታ ውስጥ ራሱን እንዲያስኬድና እንዲሁም ደግሞ የፈጠረኝን አካል አመሰግናለሁ እንዲል አንድ። ሁለተኛ ደግሞ ሰው የተፈጠረው ራሱን ቀን በቀን አፕዴት በማድረግ ካለው ከማህበረሰብ ሁኔታ ጋር እንዲያስተካክል ነው የተፈጠረው ብዬ አምናለሁ። ጥያቄው ከባድ ነው። ሰው የተፈጠረበት ያው ሪዝን ነው ብዬ የማስበው ያው በመጀመሪያ ደረጃ ፈጣሪ ነው ሰውን የፈጠረው። የተፈጠረበት ሪዝን ምንድን ነው? ሶ ስትሮንግ የሆነ ጥያቄ ነው የጠየቀኝ። ግን በዚህ ዓለም ተፈትኖ ለመሄድ ለማለፍ በዚህ ዓለም ለማለፍ ይመስለኛል። በምሳሌ መጽሐፍ ቅዱስ ብዙም ባላቅም ግን ያው እናንተ የምድር ጨው ናችሁ የሚል መጽሐፍ ቅዱስ ላይ ጥቅስ አለ መሰለኝ። እና ያው ሰው የተፈጠረበት ዋና ምክንያት ያው ምድርን ለማጣፈት በፍቅር በሰላም ተፋቅሮ እንዲኖርና ምድርን እንዲጣፍጥ ጣፋጭ ለማድረግ ሆን ታስቦ ይመስለኛል።
ማለት አሁን ካለው ጊዜ ጋር አብሮ የሚሄዱ ነገሮችን ለምሳሌ አሁን በእኛ ትምህርት ቤት ብንመለከት የተለያዩ ቴክኖሎጂንም የሚመለከቱ ነገሮችን እኩል ካደጉ ሀገሮች ጋር መጠቀም ለኔ ዘመናዊነትን የምመለከተው በአስተሳሰብ መብሰል ነው። ዘመናዊነት ከመብሰል ጋር ነው የሚገናኘው። ይሄም ማለት ምን ማለት ነው? ዘመናዊነት የማህበረሰቡን ካልቸር ቫልዩም ኖርምን በማክበር ይሄም ስንል ምን ማለት ነው? ማህበረሰቡ የሚከተለውን አስተሳሰብ ከዛ ጋር ራስን ሼፕ በማድረግ አብሮ መሄድ ለኔ ዘመናዊነት ነው ብዬ አስባለሁ። ዘመናዊነት ማለት በአሁን ሰዓት ይዞ መገኘት ነው። ዘመናዊነት ማለት ከአንዳንድ ነገሮች በመራቅ ብዙ ነገር አሁን ዘመናዊ የሚባል ነገር አሉ። ብዙ ነገሮች ከአንዳንድ ነገር በመራቅ ዘመናዊነት አለ። አሁን በፊት የነበሩት አስተሳሰብ አሉ፣ አሁን ጊዜ አስተሳሰብ አለ። ይዛ ሰዓት የነበሩ በድሮ ሰዓት የነበሩ አስተሳሰብ ናቸው። በአሁን ሰዓት ግን አሁን የተወለዱም ያለው ትውልድ አሪፍ አስተሳሰብ ያለው ትውልድ ስለሆነ ያሁን ዘመናዊነት ማለት ስልጣኔ ማለት ብዬ ገልጸዋል። የአስተሳሰብ ለውጥ ወይም ደግሞ ለአንድ ነገር መፍትሄ የማምጣት ፍጥነት ነው። አሁን ደግሞ እንጂ አሁን ላይ እንደሚታየው ከአንዱ የአንዱን ገልብጦ ወይም አይቶ የሚሄድ ነገር ሳይሆን ባለንበት ወይም ባለን ሰዓት ማለት ነው ጊዜያችን በአግባብ መጠቀምና ለለብን ችግር መፍትሄ መፈለግ አንድ እርምጃ ካለንበት መሄድ ያ ዘመናዊነት ነው ብዬ እገልጻለሁ። ለእኔ ዘመናዊነት ለእኔ ያው በሁለት ዳይሬክሽን ነው የማየው። አንዳንድ ያው ዘመናዊነትን ዲፋይን ስናደርገው ከባህላችን ጋር አብሮ የሚሄድ ዘመናዊነት አለ። ሲቀጥል ደግሞ ባህልን በለቀቀ ይሄ ግሎባላይዜሽን ዌስተርናይዜሽን ኢፌክቶች በአብዛኛውም ይንጸባረቃሉ። በአሁን ጊዜ ወጣቱ ላይ የምናየው ዘመናዊነት ያ ዌስተርናይዜሽን የመጣውን ያ ግሎባላይዜሽን ወር ደግሞ ዘመናዊነቱን ነው የምናየው። ያ ደግሞ ያው ለእኔ አስተያየት ጥሩም አይመስለኝም ጎጂም ነው። ዘመናዊነት ማለት ያው ይዞ መገኘት ነው። ያው ትልቁ ጨዋታ ይዞ መገኘት ነው እንደሚታወቀው። አሁን ትውልዱ እጅግ በጣም ከባህል ኢትዮጵያዊ ባህል ውጪ የሆነ ነገር ሲከነውን ማየት ይቻላል። እነዚህ ምንድናቸው? ለምሳሌ የውጭ ሚዲያ ላይ አብዛኛውም ዲፔንድ ያደርጋል ሰው ወይም ትውልዱ ያው ወጣት አብዛኛውም ሙዚቃዎች ላይ ፊልሞች ላይ በዛ ነው ጊዜውን የሚያሳልፈው። እና እነዛ ፊልሞች ደግሞ የሚያንጸባርቁት ያው ስለነዛ ባህል ነው። ስለ ከዌስተርናይዜሽን የመጣውን ባህል ነው የሚያንጸባርቁት ብዬ ነው የማስበው። እና ትንሽ ከሀገር ካልቸር የለቀቀ ይመስለኛል ብዬ ነው የማስበው። ዘመናዊነት ማለት ስልጣኔ ነው። በቴክኖሎጂ ማለት የታደገ ይችላል። አሁን እንደራስ አገላለጽ ነው እንደራስ አቋም ነው። ዘመናዊነቱን ብዙ ሳታበዛ ወደ ሃይማኖትን ያያዙ ነው በልክ ወደዛ መኖር ይችላል። ያው ሁሉም ዘመናዊነት ሲባል ሁሉም ነገር ማሳተፍ ይለብ። አሁን ዘመናዊ ነን ብሎ ብዙ ነገር የሚያደርጉ ነገር አለ። እሱ ነገር ተተለ ብቻ ሃይማኖትንም በዛ በቁ ሳትረሳ ታደርጉ ነገር አለ። ሁለቱም ጉን ለጉን ማከይት ይችላል። አንድ ሰው መንፈሳዊ ወይም ዘመናዊ መሆን ይችላል። ምክንያቱም ያለበትን አሁን በአለማዊ ህይወት ሲኖር ያለበትን ስራ በአግባቡ መወጣት፣ ሰውን ማክበር፣ ከሰው ጋር ማህበራዊ ነገሩን አጠናክሮ መሄድ በእምነቱም ያለ ነገር ማለት ዘመናዊነትም ያ ነው። ያለህን ነገር አሳምረ ስትይዘው ነው ዘመናዊነት የሚባለው ማለት ነው። ሰው በዛ መሄድ ይመስለኛል። ሁለቱ አንድ ላይ መሄድ ነው በትንሹ። አዎ ማለት ሁለቱም ያው ሁለቱንም እናደርጋለን፣ ግን አብዛኞቻችን ወደ ዘመናዊነቱ ብናዘምንም እኩል አድርጎ መሄድ ይቻላል። አንድ ሰው ዘመናዊም ሆኖ መንፈሳዊ መሆን ይችላል። ያው አሁን የአሁን ጊዜ ያው ሞባይል ላይም ባይብልን ሁሉ አስጭኖ የሚጠቀሙም እናያለን። ይሄ ምንድነው? ያው ዘመናዊም ሆኖ ሃይማኖቱንም ወይም መንፈሳዊ ህይወቱንም እያስኬዱ ያሉ አሉ።
ይሄ ማለት ግን just ሞባይል ላይ መጻፍ ቅዱስ ማስጫኑን ሰፖርት ያያረኩ አይደለም ግን ያው መጻፍ ቅዱስን ይዞ ከመዞር ምናልባት በሞባይላቸው ምይዘን ቢሮ ላይም ስራ ቦታ ላይ ተለያየ ቦታ ላይ በምንፈልገው ሰዓት ልናገኘው ስለምንችል ሞባይላችን ላይ አስጭነን ዞረዋል which means ዘመናዊን ያው ከ መንፈሳዊቱ ጋር አጣምሮ መያዝ ይቻላል ግን ያው ትንሽ ለመጻፍ ቅዱስ ያለን ቦታ ከዛ ይወጣ ይመስለኛል ማለትም ያለን ሪስፔክት ለመጻፍ ቅዱስ ምን ሰጠው ቦታ ትንሽ የሚያወርዶ ይመስለኛል ሁሉም በየስልኩ ሲጎረጉር ሲነካካው ጥሩ ስሜት የሚሰጥ አይመስለኝም just በቃ እንደቀላል ነገር አይቶ ሊያዩ ይችላል ግን በስነ ስርዓት ተጠርዞ በትልቅ እንትን እንደተጻፈ በመጻፍ እንደ መጻፍ ቅዱስ በፔፐር ሲሆን የሆነ ሪስፔክት አለ ቢያንስ ለመክፈት ስመን ስልካችንን አንስመው መቼስ አዎ እና መጻፍ ቅዱስን ቢያንስ የሆነ ሪስፔክት እንሰጣዋለን እና ትንሽ መንፈሳዊ ህይወቱንም ይጣረሳል የዘመናዊነት ዘመናዊ ሆኖ ሰው ብዙም አይችልም በጣም ወደ ዘመኑ ነው የሚያዘነብለው እንጂ ወደ መንፈሳዊነት አያዘነብልም ስለዚህ አብዛኛው ጊዜ የሚኖረው ወደ ዘመኑ በማዘንበል ነው እንጂ ወደ መንፈሳዊነት በመጣት አይደለም ይከብዳል ወደዚህ ለማመለስ እና መኖር የሚችለው ብዙ ጊዜ በዘመናዊነት የሰው ልጅ በተፈጥሮ ከብዙ ነገሮች ይሰራል የመጀመሪያው አንተ እንዳልከው ከቤተ እምነት ይሰራል ማለትም ከመንፈሳዊነት ማለት ነው ይሄን መንፈሳዊነት ምን ማለት ነው ሰው መጀመሪያ ሲፈጠር ሰባዊነት የሚባል ነገር አለ ሰባዊነቱ ደግሞ መነሻው መንፈሳዊነትን እንዲቀጥል ያደርጋል ማለት ነው ስለዚህ ሁለቱ መንፈሳዊነቱ እርስ በርስ የሚመጋገቡ ናቸው ማለት ነው መንፈሳዊነት የምንለው በጎን በመስራት እንዲሁም ደግሞ የፈጠረውን አምላክ በማክበር ማለት ነው የሰው ልጅ ሰባዊነት ሲሰማውና የፈጠረውን አምላክ ማክበር ከቻለ መንፈሳዊነቱን አከይደብ ያስባለሁ ከዚህ አንፃር መነዘረዋለሁ አሁን ለምሳሌ ዘመኑ ያመጣቻቸው ነገሮች እየተጠቀመ ማለት ከእምነታችን ጋር በማይጋጭበት መንገድ ማስኬድ ይችላል ለምሳሌ ቤታችን የተለያዩ ቴሌቪዥኖች ምናምን ስለተመለከተ ሃይማኖታችን ላይ የሚያመጣብን ጫና የለም ለዛ ስለሆነ መንፈሳዊነታችንን አይነካውም ማለት ነው እዚህ ጋር ሆነ ፋሽን መከተል ልብስ ምናምን ኢንተርኔት ስለተከተለ ዘመናዊ ሆነ ይመስላል ግን ያ አይደለም ያ ስላልሆነ ከእምነቱ ጋር ሊጣላ ይችላል ምክንያቱም እያየ ያለው የሰውን ነገር የሰውን እያየ ቤት ቁጥር ደግሞ እምነትን ታጣለ ክራቱም እነሱ የተከተሉትን ስትል እዚህ ጋር እምነት ጋር የሚጋጭ ነገር ታደርጋለህ ዘመናዊነት ማለት ግን ያለህ ነገር ላይ እንዳልኩ መፍትሄ ማበጀት አማራጮችን ማየት መቻል ስራን በአግባቡ መከወን ነው ሶ እምነት ጋር የሚጋጭ ነገር አይሆንም ማለት ነው ይሄን ነገር የምታደርግ እኮ የውጮቹን ያያየ ለምሳሌኛ ጋር ዘመናዊነት ይባላል የውጮቹን ያያየ አለባብስን መቀየር ይችላል ኤቭሪቲንግ ያ ነገር የሆነ ሲል እነት ይጋጫል አሁንኛ ለዋሳችን ከመነታችን ጋር ይጋጫል ያው ያየነው ነገር ያማራን ስለሚሄድ እንጂ ይሄ ዘመናዊነት አይባልም በቃ በአገራችን ባህል ለብሰን ለምሳሌ ከውጮቹ ጠንካራ ስራ ባህልን ብንወስ የፈለገው ቢሆን ከመነትም ጋር ሳይገጭ እየሰራም ልትወድ ትችላለ ማለት ነው አሁን ለምሳሌ ዘመናዊነት አለ ዘመናዊነትን እየተጠቀመ ዘመኑ ባመጣው ነገር እየተጠቀመ ወደ መንፈሳዊም መጣቀም ይችላል ማለት ነው ለቱንም አለ ለምሳሌ ቴሌቪዥንም ላይ ዘመናዊ ነው ይሄ ደግሞ መንፈሳዊ ነው እና በቴሌቪዥን የሚተላለፉ የተለያዩ ሃይማኖት ፕሮግራሞች አሉ እነሱን እየተጠቀምን ሁለቱንም ማስኬድ እንችላለን ማለት ነው ለምሳሌ እኔ መንፈሳዊነትንም ወይም ደግሞ ዘመናዊነትን አብሪ ማይበት መንገድ አንድ ሰው ዘመናዊ ነው ስንል በመንፈሳዊ መርሆች መሰረት አንድ ሰው መንፈሳዊ ከሆነ ሰባዊነት ይሰማዋል አሁን ካለው ነባራዊ ሁኔታ ስንመለከት እንደው መፍትሄ ያጣንበት ነገር ብዬ ማስበው አንድ ሰው የሰው ልጅ ማክበር ከቻለ ማንነቱን መረዳት ከቻለ ሰባዊነት ከተሰማው በመንፈሳዊ ህይወት ውስጥ ይኖራል ማለት ነው መንፈሳዊ ህይወት ውስጥ ኖረ ደግሞ ማለት ዘመናዊነቱን ይከተላል ማለት ነው ይሄ ማለት ነው በማህበረሰቡ አስተሳሰብና እይታ ውስጥ ተቀርጾ ያደገ ነው ማለት ነው ስለዚህ ዘመናዊነትም መንፈሳዊነትም የእርስ በርስ መመጋገብ ያላቸው ነገሮች ናቸው ብዬ ነው ማስበው እኔ አሁን የሚያዝናናኝ ብዙ ነገር የሚያዝናናኝ ነገር አለ ኳስ በመጫወትም አለ ፊልም በማየትም አለ ወክ በማድረግም ያው ብዙ አይነት ነገር አለ በመጎብኘትም ሀገር በመጎብኘትም አለ እና እሱ ነገሮች ያዝናኑኛል
እኔ ያው ቀድሜም እንደነገርኩ እግር ኳስ ተጫዋች ነኝ። ኳስ መጫወት በጣም ነው የሚያዝናናኝ። በርግጥ ፕሮፌሽን ኔም ነው እና ያስደስተኛል እግር ኳስ መጫወት። ሲቀጥል ደግሞ እነዚህ ፊክሽን መጻፎችን ማንበብ መጻፍ ቅዱስ ላይ እስከዚህ ነኝ። ግን ያው ፊክሽን መጻፎችን ማንበብ አብዛኛውም ግን እግር ኳስ ላይ አተኩራለሁ በጣም። እኔ ቤተክርስቲያን አገልጋይ ነኝ እና እዛ ሄዶ ማገልገል በጣም ደስ ይለኛል። ማለት ይሄና ህልም የውጪው አንተ ላይ ይሄና አላደለው እዛ ስለሆነ እዛ መሄድ ደስ ይለኛል። እኔ ብዙ ጊዜ ኳስ በማየት ኳስ ነው የሚያዝናናኝ። ብዙ ጊዜ ፉትቦል በጣም ያዝናናኛል። የውጭ ኳስ ነው የሀገር ኳስ በጣም ያዝናናኛል። ያዝናናኝ የሚያዝናናኝ ነገር ለምሳሌ ኳስ በማየት ፊልም በማየትም ሊሆን ይችላል። ብዙ ነገር ሊያዝናና ይችላል። አንዳንድ ወጣ ብለም የሆነ የምትልበት ሰዓት አለ። እኔ የሚያዝናናኝ ነገር ጓደኞቼ ጋር ማሳለፍ በጣም የሚያዝናናኝ ነገር ትልቁ ነገር ጨዋታ ወዳለው እነሱ ጋር መጫወት በጣም ያዝናናኛል። ያ ነገር ሞሪስ ነው። ሌላ ሙዚቃ ማዳመጥ ወዳለሁ። እኔ የሚያዝናናኝ አሁን ለምሳሌ መጽሔቶችን ጋዜጦችን በማንበብ ያው አብዛኛው ነገር ኢንተረስቴ ያለው ፖለቲካው ላይ ነው። ያለውን የሀገሪቷን ሁኔታ በመከታተል ላይ ጊዜን አሳልፋለሁ። ምክንያቱም ይሄን ማረግበት ምክንያት ካሉት ትውልዶች ወይንም ከድሮ ትውልዶች በበለጠ አሁን ላይ እኔ ይህችን ሀገር እፈልጋታለሁ ብዬ አስባለሁ። ነገ መረከባት እኔ ነኝ። ስለዚህ ዛሬ በተከታታይ ያለውን የሀገሪቷን ሲቹዌሽን የግድ መከታተል አለብኝ ብዬ ስለማስብ እሱ መከታተሉ በራሱ ያዝናናኛል። እኔ በትክክል ምዝናናው በቃ ፊልም ሳይ ነው ምዝናናው። የእውነት ለመናገር ፊልም አይቼ ይዝናናለሁ። ሌላ መዝሙር ማዳመጥም እንዲሁም ደግሞ ዘፈንም ያው አብሮ ባይሄድም ሰማ ደስ ይለኛል። እኔ ፊልም በማየት ሙዚቃ በማዳመጥ እዝናናለሁ። ብዙ ነገር ያዝናናኝ ኳስ ሊያዝናናኝ ይችላል። ቲቪ ላይ በማየው ነገር በፕሮግራሞች ምናምን ነገር እዝናናኝ። እንደ የቻናሎች ይለያያል። በመጀመሪያ ማለት አሁን ለምሳሌ ትምህርታዊ የሆኑ ቻናሎች አሉ፣ ስለ ትምህርት የሚተላለፈባቸው። አንዳንዶቹ ደግሞ ፊልም ምናምን፣ ለምሳሌ አሁን በጣም ወላጆች ከሚጠሉት ቻናል ውስጥ ቃናን ብንመለከት ስራ ያስፈታል፣ ተማሪዎች ሊያጠኑ አይችሉም ምናምናም ተብሎ ይጣላል። እና በዛ ምክንያት ሰው የሚያየውን ቻናል መምረጥ ነው እንጂ ማለት ይህን ያህል የሚያሳድረው ተጽዕኖ ኑሮት ሳይሆን ግን ከጊዜ ጋር ማስኬድ በምን ሰዓት ምን አይነት ቻናል ማየት አለብኝ ምናምን የሚለውን። በዚህ ሰዓት አሉታዊ ነገር ይበዛዋል፣ ምክንያቱም እየለየን አይደለም። ጊዜው መሰለኝ ወደ ስልጣኔ መንገድ እየሄድን ይሁን አልሄድም፣ በቃ መካከል ላይ ስለሆነ እነዚህ ሚዲያዎች ደግሞ የሚያቀርቡልን ነገር ብዙ ወደ ሌሎች ነገሮች እንድናይ ነው የሚቀርቡት። በተለይ ኢንተርኔት ላይ የሚታዩ ነገሮች ወጣት ደግሞ ያየው ነገር ይስበዋል፣ በዚህ እድሜው ማለት ነው። ሰው ወደዛ ይሳባል እና አሉታዊ ነገሩ ይበዛል እላለሁ። ያው ስታዩ አሁን አሪፍ በጎ እንትናቸው አሪፍ ነው፣ በጎ ጸባያቸው አሪፍ ነው። አሁን የሚያሳዩትም ነገር አሁን ኢቢኤስ ላይ የምናየውም ነገር ስፖርቶቹም አሪፍ ነገር ነው፣ ድራሞቹም ትዝናናበታለ። ብቻ የታየ ነገር ያሉት ሌላም ቴሌቪዥን ላይ አሪፍ ነገር ነው ይታያሉ። እና እኔ በእንደዚህ አይነት ነገር ገልጿል። በአሁኑ ሰዓት አሪፍ ነው ብዬ ነው ጥሩ ጎን ያስተላልፋሉ ብዬ ነው ማሰበው። በዚህ ሰዓት አብዛኛውን የሚወስዱ ወደ በቃ በጎ ሳይሆን አሉታዊ ተጽዕኖ ነው የሚያሳድርባቸው። የሆነ ነገር በሚመለከቱበት ጊዜ ያንን ነገር ሲያዩ እኔ አደርገዋለሁ ሞክራለሁ ብሎ ይሞክሩታል እና በዚህን ጊዜ ወደዛ ይሳባሉ እና እንደየጣቢያ ወይም እንደየቻናሉ ያው የሚያቀርቡት ነገር ይለያያል። ግን አብዛኛውን ጊዜ ወደ እናደርጓለን ብለን ስለምናስብ አሉታዊ ተጽዕኖ በጣም ይበዛል። እኔ በጎ ነው ብዬ የማስበው በእኔ ስህተት ካልሆነ በስተቀር ወደ መጥፎ የሚወስደኝ ቻናል የለም። እኔ በስርዓት አሁን ለምሳሌ እኔ ቤተሰቦች እንዳላይ የሚፈልጉት ከትምህርቴ ጋር እንዳይጋጭ ነው አይደል? ስለዚህ ያንን ሰዓት ካስተካከልኩኝ ከትምህርቴ ጋር አይጋጭም ማለት ነው። ስለዚህ እኔ በነዛ መዝናናት የምፈልገውን ነገር ማየት ነው።
ይችላል። የሶሻል ሚዲያ ወይንም ሌሎችን ሚዲያዎችን ብንመለከት በወጣቱ ዘንድ ያላቸው ሁኔታ የኛ አጠቃቀም አለመቻል ነው። ምክንያቱም ለምሳሌ አንድ ሰው ሶሻል ሚዲያ ተጠቅሞ ቪዲዮ ኮንፈረንስ አድርጎ መልካም ነገርን እንዴት ወጣትነትን ዘመናዊነትን ላጎልብት ብሎ መመካከር ይችላል። ይሄ ጠቀሜታ ጎኑ ነው። እንዲሁም ደግሞ ባጥፊ ጎኑ ልጠቀም ካለ በዛው መልክ መጠቀም ይችላል። ግን በነባራዊ ሁኔታ ስንመለከተው ሶሻል ሚዲያ ለኛ ሀገር እንደ መጥፊያ እንጂ እንደ መልሚያ እየተጠቀምን አይደለም። ስለዚህ ሰውየው ላይ ነው መሰራት ያለበት፣ አጠቃቀሙን እሱ መወሰን አለበት ማለት ነው። የተፈጠረው ግን ለጥሩ ነገር ብዬ ነው የማስበው። ነገሀፋት ያው ይገፋፋቸዋል። ሰው እስከሆንን ድረስ አዲስ ነገር ያምረናል። አዲስ ቢራ ሲመጣ አዲስ እሱን መቅነስ ምናምን፣ ለዛ ስለሆነ መግፋት ይገፋቸዋል። ግን ያው የራሳቸው ውሳኔ። እኔ እንደ እኔ አስተሳሰብ ከሆነ ሚዲያዎች ፈረስተፎል ሲከፈቱ ወይም ሚዲያ ሲቋቋም ለጥሩ ዓላማ ይመስለኛል። ምክንያቱም አንድ ሚዲያን ለማቋቋም ወይም አንድ የቴሌቪዥን ፕሮግራም እንትን ለማቋቋም እጅግ በጣም ብዙ በሚሊዮን የሚቆጠር ገንዘብ እንደሚወጣበት አውቃለሁ። ይህ ደግሞ የፈሰሰበት ይህን ያህል ገንዘብ የፈሰሰበት አንድ የቲቪ ፕሮግራም ዓላማው ጥሩ ዓላማ የለውም ብዬ ማውራት አልችልም። ዓላማ ይኖረዋል፣ ጥሩ ዓላማ ይኖረዋል። ከዛ ውስጥ ግን አንዳንድ ምናልባት ያልተጠኑ ፕሮግራሞች ዝም ብሎ ያው የሚለቀቁ ፕሮግራሞች አሉ። ያው እንደየቻናሉ ይለያያል ብዬ ነው የማስበው። ምክንያቱም አንዳንዱ ጋር የሆነ ኔጌቲቭ ነገሩ ይበዛል፣ አንዳንዱ ጋር ደግሞ ፖዚቲቭ ነገሩ ይበዛል። እና ግን ያው በአብዛኛው የወጣቱ አስተማሪ የሆነ ፕሮግራም አለ ብዬ አላስብም ነኝ። እና ያው ኔጌቲቭ ነገሩ ያመዝናል። አሁን እንደምናየው በሀገራችን ካሉት ብሮድካስት በቴሌቪዥን ዙሪያ ብንመለከተው አብዛኞቹ ዜናን ለሚሰሙ ወይንም ቁም ነገር አዘል መልእክቶችን ለሚሰሙ ሰዎች ጠቀሜታዊ ነገሮች አላቸው። ከጠቀሜታ አንጻር ያው በዋልትና ዝም ብሎ ነገር ደግሞ ለሚፈልግም ሰው እንደዛው አለው። ግን ሳስበው ግን አሁን ላይ በአብዛኛው ነገር ሰው ተጽዕኖ ላይ ወድቋል፣ በቴሌቪዥኖች ማለት ነው። ፊልም በማየት ከህፃናትን ብናይ የስራ ሰዓትን በመበደል ማለት ነው። ስለዚህ አሁን ባለው ነባራዊ አንጻር ትንሽ የራሱ የሆነ ጉዳት አለ ብዬ አስባለሁ። እንዳንተ አስተሳሰብ ነው የሚለየው ማለት ለዛ ነገር ቅርብ ከሆንኩ ማለት እነሱ ለሚያስተዋውቁ ለምሳሌ ጭፈራ ቤት ምናምን የሚያስተዋውቁ ከሆነ ለጭፈራ ቤቶችና ለእንደዚህ አይነት ነገሮች ቅርብ ከሆንኩኝ ወደዛ መዝናለሁ። ካልሆንኩ ደግሞ ሌላ ነገር ማየት ምርጫ ይ ማለት ከመንፈሳዊነት የተለየ ነገር ማለት ከመንፈሳዊነት ወጥቶ ዓለም የሚያደርገውን ነገር በሙሉ በሱ ቁጥጥር ስር መዋል ማለት ነው። ወደ ዓለም እንደዛ ነው የሚመለከተው። ያው ዓለማዊነት ማለት ከመንፈሳዊ ነገር ጋር የማይገናኝ ነገር ማለት ነው። ዓለማዊ ነገር ማለት በቃ ሙሉ ነገር ከመንፈሳዊ ነገር የወጣ ሲሆን በቃ ዓለም የራስን ነገር የምትኖርበት ነገር ማለት ነው። ዓለማዊነት ማለት አንድ ላይ እኩል ይከብዳል። ብዙ ወደ መንፈሳዊነት ዓለማዊነትን ብዙ ስለሚቃወም ሁለቱም ማስኬድ ይከብዳል። ግን የሚያስኬድ ይኖራሉ። በጣም ከፍተኛ ቦታ ላይ የደረሱ ሰዎች፣ ብዙ የሰሩ ሰዎች ማለት ነው እንጂ ሁለቱንም ለማስኬድ ይከብዳል። ምክንያቱም አንዱ የአንዱን ይከለክላል፣ አንዱ አንዱን የሚጻረርበት ነገር ስላለ ማለት ነው። ዓለማዊ ከተባለ መሆን የሚችል አይመስለኝም። ምክንያቱም መንፈሳዊነቱን ለቋል ማለት ነው፣ ሙሉ ለሙሉ ዓለማዊ ከሆነ። ምክንያቱም ለምሳሌ አሁን በመንፈሳዊ ህይወት መጸለይ፣ መዘመር ምናምን የሚባሉ ነገሮች ከዓለማዊ ሰው ጋር በጣም ይጋጫል። ምክንያቱም ዓለማዊ ሰው ዘፈን፣ ዳንስ ምናምን ምናምን ነው የሚፈልገው ማለት ነው። እዛ ስለሆነ አብሮ የሚሄደው ሰው ዓለማዊ ሆኖ መንፈሳዊ መሆን በጣም ይችላል። ምንድነው ዋናው እኔ ብዬ ማስበው እንደ መንፈሳዊነት ስናየው መንፈሳዊነት የሚፈልገው ግብአት አለ። አለመስረቅ ወይም በአጠቃላይ ኃጢአት አለመስራት ሊሆን ይችላል። ከዛ በጸዳ መንገድ ግን ዓለማዊነት የሚፈልገው ደግሞ ምንድን ነው? ዘመናዊ ነገሮች የሚመጡትን ነገሮች ቶሎ ተቀብሎ ወደዛ ነገር መቀላቀልን እደግፈዋለሁ። ያው ከጥሩ ነገሮች ከጥሩ ጎኖች አንጻር ማለት ነው። ስለዚህ ከመጥፎ ነገሮች ተን ከተመለከትን ዓለማዊነትና መንፈሳዊነት አብረው የሚሄዱ ነገሮች ናቸው። እንደኔ የሚልከታ በትንሹ ይችላል። ምክንያቱም በአንድ ጊዜ ልሁን ማለት አይችልም፣ ይከብደዋል።
ምክንያቱም ያንን ስለተላመደ ወደዚህኛው ለመምጣት ይከብዳል። ቀስ ብሎ ግን ቀስ በቀስ በሂደት ሊሆን ይችላል መንፈሳዊ ማለት ነው። እኔ እንደማስበው ከሆነ ይቻላል። ምክንያቱም አሁን አንድ ሰው ዓለማዊነትን ነገር ትቶ ጠቅላላ ወደ መንፈሳዊነት ዓለም ውስጥ ይግባ ማለት እጅግ በጣም ከባድ ነው። ምክንያቱም ዓለማዊ ህይወት ላይ የሚያስጨንቃቸው ነገሮች አሉ። ለምሳሌ እነዚህ ቤዚክ ቲንግስ ምንላቸው ፉድ ሼልተር ሃውስ ምንላቸው ነገር በራሱ ትልቅ ተጽዕኖ ያሳድሩበታል። ይሄ ሰው ዓለማዊነቱ ወጥቶ ቶታሊ ወደ መንፈሳዊ ህይወት ውስጥ ቢገባ ሁሉን ነገር ለእግዚአብሔር ሰጥቶ ነው የሚገባው ብዬ ነው የማስበው። ሁሉን ነገር የሚወደኝ ቢኖር ሁሉን ነገር ጥሎ ይከተለኝ ነው አይደል የሚለው እና ሁሉን ነገር ጥሎ ነው የሚገባው ይመስለኛል። ለዛ ጥቅሙንም ቤቱንም ቤተሰቡንም ሁሉን ነገር ጥሎ ነው ወደ መንፈሳዊ ህይወት ወደ እግዚአብሔር የሚጠጋው። ስለዚህ በዚህን ጊዜ ደግሞ እንደዛ አይነት ሰው ማግኘት እጅግ በጣም እኔ ከባድ ይመስለኛል። ምክንያቱም ብዙ ነገር ነው የሚያስጨንቅ አይደል። ትዳር ይኖራል፣ ቤተሰብ ይኖራል፣ የራስ ህይወት ይፈል ቤተሰቡን ትዳሩን እንኳን እንትን ባትልም የራስ ህይወት ለት ጉርሻ እንኳን ያሳስባል። እነዚህም በሙሉ ጥለ ግን ወደ መንፈሳዊ ህይወት ልግባ ማለት ይከብዳል። ከዚህ ሁሉ ግን ሁለቱን ብሌንድ አድርገ ብታስኬድ የተሻለ ነው ብዬ ነው የማስበው። ከመንፈሳዊም ሳትርቅ ከዓለማዊም ሳትርቅ ሁለቱንም አንድ ላይ ብሌንድ አድርገ ማስኬድ ትችላለህ። ዓለማዊ የሆነ ሰው ይችላል ብዬ አስባለሁ እኔ። ምክንያቱም አሁን እኔ ለምሳሌ ማቃት ሰው አለች፣ ዓለማዊነትንም ትጠቀማለች መንፈሳዊነትንም ትሄዳለች። ግን እንደየሰው አይምሮ ይለያያል። እኔ አሁን ዓለማዊ ነገር መንፈሳዊ ነገር ዓለማዊ ነገር እያረኩኝ እዚህ ጋር ጫት እየተጠቀምኩ ሲጋራ እያጨስኩኝ ቤተክርስቲያን ብሄድ አይምሮ የማይፈቅድልኝ ከሆነ አልሄድም ማለት ነው። ያንን ነገር ትቼ ወደ መንፈሳዊነት ብቻ እመጣለሁ። ግን አንዳንድ ሰዎች ደግሞ ሁለቱንም ማስኬድ የሚቻል ይመስላቸዋል። እና ያው እንደየሰው ይለያያል ብዬ አስባለሁ። እንደዚህ የምመለከተው ዓለማዊነትን እና መንፈሳዊነትን ማስኬድ የምንችለው መጥፎ ነገሮችን አውጥተን ወይንም ዓለም ለእኔ ትጠቅመኛለች ከምለው ነገር አንጻር አይቸው፣ መንፈሳዊነቱን ደግሞ እግዚአብሔርን ከማገልገል ወይንም ከሌላ ነገር አንጻር ጋር አጣምሬ ሲሄድ ሁለቱ ይሄዳሉ ብዬ አስባለሁ። ዘመናዊ የሆነ ሰው ወደ መንፈሳዊ መጥቶ መኖር አይችልም ስል አሁን ለምሳሌ አለባበሳችን ራሱ ይወስናል። የምንለብሰው ልብስ አብዛኛውን ጊዜ ለምሳሌ ሴቶችን ብናይ ወጣ ያሉ ልብሶችን አጫጭር ቀሚሶችን በሚለብሱበት ጊዜ ያንን ትቶ ወደ ረጅም ልብሶች ወይም ደግሞ ለመልበስ ቢፈልጉ ይችላሉ ብዬ አላስብም። ይከብዳል። አሁን እሱን ካልክ በጣም ይከብዳል። ያው አሁን ያሉት ነገር ዓለማዊ ነገር ስትኖር ያው ወደ አንድ ሌላ ቦታ አዝንባል ነው ይችላል። ያ ደግሞ አንዱ ከአንዱ ጋር ሊጋጨብ ይችላል። ገባ? አንድ ሁለቱም ነገር አንድ ላይ ይድል ይችላል። ሃይማኖት ጋር እና ብዙ ነገር ይጋጫል። አሁን ዓለማዊ ኑሮ በይሳት አብሶ በጣም የተጋጨ ነው ያለው በይሳት ማለት እና ማኬድ ይከብዳል፣ ይከብዳል በጣም። አሁን ለምሳሌ እዚህ ጋር ዓለም የሰጠችን ነገር አለ። ዓለም የሰጠችን ነገር እንጠቀማለን እና ወደ መንፈሳዊ ቦታም እንሄዳለን። ሁለቱንም እንጠቀማለን ማለት ነው። ዓለም ጋር ሆኖ ኔጌቲቭ ነገር አለ። ኔጌቲቭን ትተን ፖዚቲቭን ብቻ እየተጠቀምን መንፈሳዊ ጋር መሄድ እንችላለን ማለት ነው። ሁለቱንም በዚህ መንገድ እናስኬዳለን። ከሁለቱም እምነት ወደ መንፈስ የማረሳውትም ትንሽ ዓለማዊ ነገር ያሸንፈኛል። ግን ያው እምነቴን ጋር አለሁበት። እኔ እንጃ መሀል ላይ መሰለኝ። ምክንያቱም ዓለማዊን የምጠቀማለሁ መንፈሳዊ ማለት ሰው እስከሆንክ ድረስ እኔ አልችልም። መንፈሳዊ ብቻ ልሁን ብል እኔ የምችል አይመስለኝም። ለዛ ስለሆነ ሁለቱንም ነው የማደርገው። ዘፈንም አዳምጣለሁ፣ መዝሙርም አዳምጣለሁ። ለእኔ ሁለቱም መሆን ባይኖርብኝም ነ ወደ ከባዱ ነገር መጣል ወይ እንደኔ ማስብልክ ሁለቱ እስካሁን ስመልስልክ አንድ አይነት መልስ ስለነበረ ሁለቱንም ማስኬድ ሰው ነኝ። ዓለማዊም ነኝ መንፈሳዊም ነኝ። ዓለማዊም ነኝ መንፈሳዊንም ስል ምንድን ነው እንዳይምታታብኝ ማደርገው ቤተክርስቲያን ወይንም መንፈሳዊ ተቋሚ ከኔ የሚጠበቀውን ነገር አደርጋለሁኝ። ዓለም ላይ ደግሞ ከሚጠበቅብኝ ወይንም ማህበረሰቡ በሚጠበቅበት ሁኔታ በዛ ቅርጽ እካተታለሁ ማለት ነው። ማላይ መካከል ሁለቱም ጋር ነኝ። አንድ ነኝ ማለት አልችልም። ማለት ሙሉ ለሙሉ መንፈሳዊ ውስጥም አይደለሁም፣ ዓለም ውስጥ አይደለሁም፣ ዓለማዊ ውስጥ አይደለሁም።
አንድ ውስጥ ብቻ መሆን የሚቻል አይመስለኝም። ምክንያቱም የሰው ልጅ መንፈሳዊ ነኝ ቢል አንዳንድ ጊዜ ያንን ሰው ያለውን ቦታ ልታገኙ ትችላለህ። ስለዚህ ሙሉ ለሙሉ አንዱ ነኝ ማለት ይከብዳል። ያው ከሁለቱም ምን ዓለማዊንም እያራምድ መንፈሳዊ ነገርንም ሳትረሳ መሄድ ማለት ነው። ይቻላል። እሱን ገና መመለስ አልችልም። እኔ ሁለቱም ጋር መሀል ላይ ነኝ ብዬ አስባለሁ። እኔ ያው እንዳልኩ ነው፣ ዓለማዊም ላይም አይደለሁም ማለትም አይደለሁም ማለት ሳይሆን ሁለቱንም አንድ ላይ ብሌንድ አድርጌ የምጠቀም አይነት ሰው ነው ብዬ ነው የማስበው። ከሁለቱም ውጭ አይደለሁም። ዓለማዊም ላይም አለው መንፈሳዊም ላይም አለው። ግን አብዛኛውም ዓለማዊ እንትኔ አመዝናል፣ ወደዛ ነው የማመዝነው ብዬ ማውራት ይችላል። እኔ አሁን ያው ሁለቱም ጋር ነኝ። አሁን ለምሳሌ ያው አንዳንዴ አሁን ቤተክርስቲያንም እሄዳለሁ ጧት ጧት ቤተሰቦቼ ጋር ቤተክርስቲያን ሄዳለሁ። እንደሱ ላከብር ይችላል። ደግሞ አለፍ ብሎ ደግሞ ወደ እንትን አካባቢ ኳስ እንትን ዘመናዊነት ነገር ፕሌይስቴሽን ጫውት ይችላል። እንደዚህ አይነት ነገሮች ኳስ ላይ ይችላል። አሁን እንደዚህ ዘመናዊ ነገር ዘመናዊ እንትኖች ናቸው። እንደሱ ላደርግ ይችላል። አሁን እኔ መንፈሳዊ ነኝ የምለው ቤተክርስቲያን መምጣት ደስ ይለኛል፣ የእግዚአብሔርን ቃል ማዳመጥ ደስ ይለኛል። በሱ በኩል ዓለማዊ መንፈሳዊ ነኝ እላለሁ። ዓለማዊ ነኝ የምለው ደግሞ ሙዚቃዎችን በማዳመጥ እዝናናለሁ፣ ፊልሞችን በማየት የተለያዩ ቴክኖሎጂዎችን በመጠቀም ልዝናና ልደሰት እችላለሁ። እና ሁለቱም ጋር ነኝ የምለው ለዛ ነው፣ መሀል ላይ ሁለቱንም ስለምጠቀም ማለት ነው። በአሁኑ ሰዓት ብትለኝ እውነቱን ነገር ልነግርህ ካሉ ዓለማዊ ነገር ነው እየኖርካለሁ በአሁኑ ሰዓት። ማናችን አሁን እዚህ አዲስ አበባ ጭራሽ ይኖርክ ይከብዳል፣ መንፈሳዊ ነገር ለመኖር በጣም ይከብዳል። ግን ይከብዳል ብለህ ራስህ ማሳመን የለብህም። አሁን በራስህ እየኖርክ ያለሁት ዓለማዊ ነገር ነው እየኖርክ ያለሁት። ያው መንፈሳዊም ላይ ነው ግን አይ ዓለማዊ ወሬ ቢያበዙት ነውና ነገሩ። እኔ ምንም ከማለት ልቆጠብና የዛሬውን መርሃ ግብር እናሳርግ። እንደተመለከታችሁት ሰዓቱ የገጸ ወራ ዘውት እንደመሆኑ ወጣቶቹ ለእያንዳንዱ ጥያቄ የሰጡንን ምላሽ በቀጥታ ለእናንተ አስመለከትናችሁ። ምላሻቸውን ሁሉ አቀረብን እንጂ ይሄ ትክክል ነው ይሄ ስህተት ነው አላለም። ሳምንት ስንመለስ ግን ሊቃውንተ ቤተ ክርስቲያንና የዘመናዊው ዓለም ምሁራን በዚህ ክፍል ባነሳናቸው ጉዳዮች ላይ ዓለማዊነት በሚል ጥቅል ርዕስ ስር ለተከታታይ ሳምንታት የሚሉን ይኖራል። ለዛሬ ግን በእኔ ንግግር ከመጨረስ ሰው ለሁለት ጌታ መገዛት ይችላል ወይ ብዬ ላነሳው ጥያቄ አንዱ ወጣት በሰጠኝ ምላሽ እንሰናበት። ሰላም። አንዱን መያዝ ነው ወይ ሰይጣንን ወይ እግዚአብሔርን መያዝ ነው? ወይ እግዚአብሔርን መተው ወይ ሰይጣንን መተው ነው ሶሉሽን ብዬ የማስበው እንጂ እዚህ ሙዚቃ እያዳመጥን እዚህ መዝሙር ማዳመጥ አንችልም። አምላኬ ስላሴ መታመኛዬ አምላኬ